ደግሞ እንደ ሰውየው መሳሪያዋን አለፈውነ ተደቃቅ አይነ እንኳንማ ነው የነቻሌ ተመኛነ ትገት ወንድ አኬልነ ፈና የመምሪዮነ የሽር መትወር ተቀሰቀቀን መቼም ለወዳጅ ነው የባምላክ አባት አማረ ወንድ ነው Thank you.
ተናገርክ እንዳለ በውሩ የሞተውን የነተገታው ካላች መሰሪ ታቱ እንዳላና የዝምቱ ቋዳነ ያሳዳነ ልጅ የማራለም ወዲህ ባላለኝ እንዴ የሰጠኝ አንድ ዘጋለ በስምድ ባጂ እናንተ ልይዝ ወትር ይዛለውኝ በዚህ ከማደራ በዚህ ገረገራ አምላኪያ ሰንብት በድሜና መንጀራ ያለ ደስታ በቀራኝ ከመከራ ከዘመን ቁሰት ያውጣ ከመከራ እኔን እየመጣ ሁለዚያን ልዛና ከምትወዳም ሲከልጆች ጋራ እንኳን ዘጋሌው ለሚጠፊ ተስፋውን አታል የምትወደውን እየዘጋሌ እንኳን ጠባፉ እንዳላመጠ ሙዛባ ኮርቻ በእጅ እንደጨበጠ የቻለ የማባት የፈንተ ለማባት የደንበሬ ባለ ተስፋ ለመኮንን ሞተ እንደቀበጠ አንድዋንድ ሽራሳሳሳሳበት ምስ ወትሮም በአባት የዛሬን በንብረት ሸርፋው አባይጣን አርሻው ድንጉርጉር ነህ ደንበሬ ባለ ቻለ አባት ነው አሰት የማደለ ኳላ እንዳዝመር ቢመጣ ንጉሱ የፈንታለም አባት ቄስ ምትኩ ማባት ተስፋ ለመኮተንም ኮነ ማረሻ ነው ዋሱ የጋዘ በላይ ሰው ይቀጥላል ጎመት የቻላቸው አባት የፈንታለም አባት የደንበሬ ባለ ተስፋ ለመኮነን ሰውነቱ ጸይም ልቡ የኮራረው ባለም ብርቻም ጊደር ባለሻኛም በሬ ባለመቶ ጥገት ባለአምሳ ጥጃ ነው አሰት የማደለ ጣጣ ከመስኩ ላይ በላ ያለው የሚለው አጨዳ ኮቢያር ሰባት አዝማሪ ነው ተስፋ ለመኮነን የደንበሬ ባሏን አለካፈር ሁኖነ ሰውነት ተጠይም ዳልገው ከበድ ያለው የካብታሙ ተብራቸላቸው አባት የፈንታለም አባት ተስፋ መኮንን ነው አዝማሪ ተሰብስቦ ቡላውራው ማንሳት ነው ተስፋ ለመኮነ ከቶ እንደሚኮነው የተስፋነ ልጆች ሁሉንጦ ማደሩ እኔ ምን አውቃለሁ በታዘው ነበሩ ልጅ መውለድ መልካም ነው ቤት ኤርሞ ከለማባል እንካ አይዋ ሰሩ እየቀጣን